ترنگو مولات بالالج تولد ያደገችው በደሴ ልዩ ስሙ መርሳ ወረዳ ነው። በሳውዲ አረቢያ በስራ ላይ ለአምስት አመታት ስትሰራ ቆይታለች። 3 አመት በስራ ፈቃድ ቀሪውን 2 አመት ያለ ስራ ፈቃድ በጥቅሉ የሁለት ልጆች እናት ነኝ። ልጅ አስተምራለሁኝ። ቤተሰብ ማስተዳድረው እኔ ነኝ። ስለዚህ ከዚህ ፍጀም በምን አስተዳድራቸዋለሁ? በምን አስተምራቸዋለሁ ልጆች? ግዴታ ያው ካገኙኝ ይዙናል። ያው ካረቦቹ ተቀመጥነ ግን አያገኙንም። እንደዚህ እየተከለከለን እንሰራለን። እኔ ለራሴ አሁን መሄድ አልፈልግም። አልሄድም። መስራት ስለምፈልገው ከእጃቸው እስከገባው ድረስ እሰራለሁ። እንዴት ነው የምትሰሪው? እስቲ የስራሽን ሁኔታ አስረጅኝ። መጀመሪያ ሲቀጥሩ ዝም ብሎ ነው የሚቀጥሩት ማለት ነው። ልብስ ስትኖሪ ስትግባቢ ያው አንዳንድ ነገር ሲያወሩሽ ትነግራቸዋለሽ። ከዚህ ከገባሁም 2 አመት ነው የወጣሁት ብዬሻለሁ። አንድ ቤት ነው የምሰራው። አልቀያየርኩም ቤት ማለት ነው። ወደ ሶሪያ ነው ሀገሯ። ተግባብተን ችግሬን ተላልፋ ችግሯን ተላልፍቼ ነው የምንኖረው። ችግር የለባትም። አሁን በሚወራው ራሱ እንዳልወጣባትና ለመደበቅ የምትፈልገው ማለት ነው። የሌሎቹ ደግሞ የተለያየ አሁን ራሱ እያስወጧቸው ነው። ደግሞ ፈርተው የሚያስወጧቸውም አሉ። መቼ ነው ቡጡ የተባላችሁት? በ24 አካባቢ ማለት ሳምንት ሮብ ማለት ነው። እኔ ለራሴ አሁን ዱባይ 2 አመት ሰርቼ ኢትዮጵያ ሄጄ ፈቃድ አውጥቼ ስራ ጀምሬ ነበር። አስመርሮኝ መስራት እንዴት ብዬ እንደምሰራ የቂጥ መቀመጫ የገበያ የቂጥ መቀመጫ የለሽ መሄጃ መንጫ የለሽ እና ሁሉ ነገር ወጭ ነው። በቃ ስትቀመጭም ወጭ አለው፣ ፈቃድ ስታወጪ ወጭ አለው፣ ቀረጥ አለው እና ብዙ ችግር ስላለው ልምድ የመጣሁት። ነጃት አበራ በሳውዲ አረቢያ በስራ ላይ ለ6 አመታት ኖራለች። ለ11 ወራት በህጋዊ የስራ ፈቃድ፣ ቀሪዎቹን አመታት ያለ ስራ ፈቃድ በመስራት ላይ ትገኛለች። ሳውዲ አረቢያ ያለ መኖሪያ ፈቃድ በመስራት ላይ የሚገኙ የውጭ ዜጎችን ለማስወጣት የወጣው ህግ ለሷ ጥሩ እንደሆነ ትናገራለች። ለኔ ጥሩ ህግ ይመስለኛል። ያቱም ያው አሁን በምትወጪበት ሁኔታ በዚህ በሶስት ወር ውስጥ ወጪ ያው በፍቃደኝነት ነው የምትወጪው። ወደፊት ከተከፈተ የመግባት ኑ ካለሽ መግባት ትችያለሽ። እዚህ ገደብ 3 ወር ተሰጥቷል፣ ተጀምሯል። አንዳንድ ቀን ምናምን ይወጣል። ከ3 ወር በኋላስ ምንድን ነው ያሉት? ከ3 ወር በኋላ ያለውን እንግዲህ ያው ጥሩ ነገር እንደማይኖር ነው። ይሄ ነው ተብሎ የተገለጸ ነገር የለም። ያው ግን ይሄ አሁን የወጣው እድል ጥሩ እድል ነው። ስለዚህ ምን አሰብሽ አንቺ? የአንቺን ይመለከትሻል እንግዲህ ይሄ ነገር። እኔንም ይመለከተኛል ኢንሻአላህ። ከዚህ ጋር 2 ወር በኋላ ለመውጣት አስባለሁ። ሀገር ያለው ሁኔታ ካልተመቸኝ በድጋሚ ለመመለስ አውቀዳለሁ። ሀሊማ መሐመድ በሳውዲ አረቢያ ስትኖር 5 አመቷ ነው። 2 አመት በስራ ፈቃድ፣ 3 አመታት ደግሞ ያለ ስራ ፈቃድ። ህጉ ቢወጣም እስከሚይዙኝ ድረስ እሰራለሁ፣ ወደ ኢትዮጵያ መመለስ አልፈልግም ትላለች። የእጄን ሰጥቼ ለመሄድ እንደዚህ በፈቃደኝነት አሁን አራት መሄድ አልፈልግም። ያው ማለት ያው ህጋዊ ሁኜ መጥቼ ምንም ጥቅም ስላላየሁበት ህጋዊ ሁኜ ብመጣ ያን ነገር አይደገምም የምልበት ምንም አጋጣሚ አይኖርም። ጌታ ትንሽ አብቅቷል ከዚህ ሀገር እስካለኝ ድረስ እኖራለሁ። ያው በአጋጣሚም ክብል ልያዝ እችላለሁ። አሁን መያዝ በጣም ስለበዛ ማለት ነው። ስሙን መግለጽ አልፈልግም። ከኢትዮጵያ በሶማሌላንድ እንዲሁም የመን በእግርና በመኪና በጀልባ ተጉዞ ወደ ሳውዲ አረቢያ ለ2ኛ ጊዜ ተመልሶ ከመጣ ገና 1 ሳምንቱ ነው። ጉዞ በጣም ስቃይ ነው። በጣም ከምንም በላይ ማለት ነው። እንግዲህ ውጡ ከተባልንም ያው እንደ አላህ ፈቃድ ሀገራችን ላይ ወሰርተን ለመለወስ እንሞክራል። ወደ ሀገራችን ገብተን ማለት ነው። ሙሀባ ኢብራሂም ይባላል። በሳውዲ አረቢያ ያለመኖሪያ ፈቃድ 4 አመት በስራ ላይ ይገኛል። ተወልዶ ያደገበትን በኢትዮጵያ ደቡብ ክልል ባንኩራ ወረዳን ጥሎ 15000 የኢትዮጵያ ብር ከፍሎ በየመን ባህር ተሻግሮ ሳውዲ አረቢያ ይገኛል። በቃ ያው አሁን ያለችን ነገር ሰብሰብ አድርገን ያው አሁን ስራም እየቆመ ነው። ስራ ሲቆም ያው ተዘጋጋጅተን መግባት ሀገር ከራስ የሚደረግ አማራጭ የለም። አሊ እንደ ብዙዎቹ ኢትዮጵያውያን በጀልባ ባህር ተሻግሮ ነው ያለመኖሪያ ፈቃድ ለ4 አመታት በስራ ላይ የሚገኘው። 9000 ሪያል ከፍሎ እንደመጣ ነው የሚናገረው። እንግዲህ ያን ውጡ ያው ነው አንድ ለ3 ወር ያህል ነው ቀን የሰጡና ያው እንግዲህ መውጣት ነው። ሌላ ምንድን አለ? አብዱል አዚዝ ከመልከዲር ይባላል። በባህር ነው የገባው። ወደ ሳውዲ አረቢያ ከመጣ 5 አመታትን አስቆጥሯል። ፍላጎት የለንም መግባት፣ ምክንያቱም ሀገራችን ከዚህ ገብተን ምንም የያዝነው ነገር የለንም። ብንገባም እዛ ምን እንሰራለን? ምንም የተለየ ነገር ስለሌለ ምንም ማድረግ አንችልም። እና ምን አሰብክ አንተ በግልህ? በእርግጥ ወደ ሀገሬ መግባት አልፈልግም። እዙ በቃ ያኔ ጊዜ ግደቡም አልፎ የሆነም ነገር ቢያደርጉን እዙ ቢገሉንም እዙ መኖር ነው በቃ። ሞትን በቃ እንመርጣለን ወደ ሀገር ከምንገባ። እንደዚህ ለምን አስጨከነህ? ወደ ሀገር ገብተህ መስራት አታስብም? ከምኑም ምኑም ጋር ገዋለች ሀገር በቃ በጣም አስቸጋሪ ነው። ባለሜ የታለህ?